እንዲህ ነው የሆነው የኔታ ከወትሩ ቀድሞ ተገኝተዋል ሸለሙ ምን ስራ በወቅ ተቀምጧል የቆሎ ተማሪው የፊደል ለቃሚው ሁካታ ውጦታል ማን ነው የሚያስቆጥር የፊደላቱን ዘር ከሃገስ ሳይሆን ከሳድስ ሚጀምር ተማሪው አውካካ የገባው ይመስላል አንድ ጊዜ የኔታን አንድ ጊዜ ስራውን አፈራርቆ ያያል የኔታም አልቦዘኑ የያዙት ሽክና ምልልስ አብዝቷል በሏ ማን ነው የሚጀምር ሳድስ ሚለይ ፊደላት ነጥሎ አንብቦ የሚያሳየኝ ማን ነው የሚያስቆጥር የኋልዮሽ ጉዞ ዛሬን የሚያጠና ትላንት ተመርኩዞ የጉሽሽ ክፋቱ ትፋቱ መብዛቱ የጠላሽ ክፋቱ ካናት መውጣቱ ማን ነው ሲጎበዝ ልበ ብርቱ ጀግና ጉሹን የሚቀምስ ቀርቶ በሽክና በላንተም ወዲና አንተም ተከተለው የጎሸን ሳትቀምስ የጠራ ብትጋት ደርሶ ጣምም የለው በልቅዳና ቅመስ አረቀስ አረቀስ እንስራ እንዳትሰብር ለጉሽ ስትቸኩል ጠላ ጠማቂቱን እንዳታረግ ስንኩል ይልቃል ታሁን ተቀጥሙ በሉ ተናገሩ በደንብ አጣጥሙ ከአንተ ሽክና ከሱ ሽክና ከኔ ሽክና የማናችን ጠርቷል የማን ነው ጉሽ ገና የኔታ ሰክረዋል ባልቀመስ ነው ጠላ ብየናን ሽተዋል ጉሽ የጠራ ያሉ ከአንድን ስራ ላይ ሁለት አመጣዋል ታማሪው ሰደደ ሽክናን ወዳፉ ማለቱ አጣጥሙ ዋጠው ድንገት ግራ ገባው ጥያቄ ማነቀው ምኑ ነው ቆሸ ምኑስ ነው የጠራ ከምንጮሃው እጪ ጠላል ተቀመጠን በዚህ ሴትን ስራ ምኑ ነው የዋጡ ምኑ ነው የተፉ ሊያጣጥመው ጣረ አላመነም ባፉ የኔታም ተነሱ ከመቀመጫቸው በትሩን ዘነጉ ምርኩዝ አላሻቸው ተዛምዶ ከሐቅ ተዋዶ ካሰት ከተጣላ ጆሮን ከከላ ባይኑ ያመነው ነታላደነ ምላስ ይሆን ትራስ ያስታርቅ ስጋተ ነፍስ ደሞ ወዲህ ምላስ ይሆን ሾህ ይዋጋ ያቆስል ፍርድ ስካር ሆኖ ከችግሎት አግዱሎ ከተከሳሽ ወንበር ወሬ ካነገሰው እንኳን ወንድነት ክን ሀገር ነው የሚፈታው ይልቅስ መስጥሩ አንዳሽ ትርጉም አውጡ ከፊደል ምረጡ ሳድስን ቁጠሩ ሳድስን ተማሩ ገነት ባዳማት ቀድሞ የተወራ ፈጣሪም ከፍጡር ያናገረ ሚስጥር ግዕዝ የቋንቋ ድርስ
ብሳድስ ህዝብ ነው ውበቱ የሀገር ውዳብቱ ባንድ ያበረንደው እንኳን ለራስና ለሌላ የሚተርፈው ብሳድስ ህብር ነው ድንቀቱ ለሀገር ውዳብቱ ባንድን ስራ ከየራስ ሽክና ባንተኛው ቀደማ አንተ ተከተልና ከተሳሰቡበት ከተጋመዱበት ህብር ጠነከር ከብረት ብሳድስ ህልም ነው መንገዱ ህልም ነው መነሻ የመንገድ አሃዱ ዛሬን ተረማምደው ነገ ለሚወዱ ህልምን ካሰመሩት አርቀው ከሳሉት ብርታትን ይቸራል ተራራን ይንዳል ብሳድስ ፍቅር ህብረሳድስ ማሰሪያን አጥብቆ ልዩነትን ያፈርስ ምን ይሉት መታወክ መግዘፍ እየጠሉ ማነስን መታከክ ጠላን እየናቁ ቅራሪን መጎንጨት የሀገርን ደም ስር በመንጋጋ መንጨት በፍቅር መቀነት እንታጠቅና ትውልድ እንዳይወቅሰን እንማከርና ትላንትም በዛሬ እናክም ግድ የለም የጣት ቁስል የለሽ መቼም ተዚህ የለም ቢሆንም ቢያመንም በጎን ቀን እናፍካ ማስተዋል እንዳይጎለን ስክነት እንዳያንሰን በደልና ቁርሾን ከላያችን ገፈን በነገ ምጣድ ላይ ነጋችን ይሰፋ እንጎቻ ስንቃርም ሀገር እንዳጠፋ